ግብጽ አብቅቶላታል ተቀበለው የግብጽን ያመታት ሲራ አጋለጠው የአሜሪካው ባለስልጣን ዓለም መድረን ያንቀጠቀጡ ባህርን የገለባበጡ ጅጋው ዳሚ ጦርነቶችን አሳልፋለች መቼም የሰው ልጅ ከመድር ቀጥሎ የረገጠው ባህር ነው በባህር ላይ የሚመጡ ጥቃቶችን ለመከላከል ሃያል የባህር ኃይል ጦረኞችና ግዙፍ የባህር ኃይል ይገነባሉ ድረን ወደ አመድነት የሚቀይሩ ጦር መሳሪያዎች መገኛቸው ባህር ላይ ነው ስለዚህም ነው የዓለም ሀገራት ሁሉ ብርቱ ክንድ እንዲኖራቸው የባህር ኃይል አሳደው የሚይዙት ምስራቅ አፍሪካ ላይ የተነሳውን ሰዓትም ይህን ብርቱ ክንድ ለመገንባት ኢትዮጵያ ባሳየችው ፍላጎት መሆኑ ሁሉም የሚያውቀው እውነት ነው ኢትዮጵያ የህዳሴው ግድብን ገንብታ የውሃው አለቃና የቀጣዩ ዘመን ኒውክሌር የተባለለትን የውሃ ኃያልነትን መቆጣጠርም ችላለች አሁን ደግሞ የባህር ኃይል መትገነባበትን ወደብ ፍለጋ ምስራቅ አፍሪካን በአንድ እግሯ አቁመዋለች መላው ዓለም ትኩረቱን ምስራቅ አፍሪካ ላይ አድርጓል ግብጽን በሰዓለም የመጨረሻውን ጦርነት ካካሄደች ጦርነቱም ከመድር ወደ ባህር ሳይሆን ከባህር ወደ መድር የሚመጣ ይሆናል ሶስተኛው የዓለም ጦርነት መነሻው ባህር እንደሚሆን ብዙዎችም ሲናገሩ ይደመጣሉ የም የፓስፊክ ውቅያኖስ የኮሪያ ልሳነ ምድር ጥቁር ባህር የቻይና ባህር አለም ቀይ ባህር ሊሆኑ ይችላሉ እነዚህ አካባቢዎች በከፍተኛ የባህር ጦር የታጠቁ ናቸው ቀይ ባህርን ኢትዮጵያ ለተቀላቀለው ከጫፍ መድረሷም አይዘነጋም ግብጽን ያስደነገጠ መረጃ ከአሜሪካ ባለስልጣናት እየወጣ ነው ለካ አሜሪካውያኖቹ ኢትዮጵያን በዚህ ልክ ነው የሚያውቋት ያስባልና በርካታ ግብጻውያንን ያነጋገረ መረጃ ነው አንድ አሜሪካዊ ባለስልጣን ስለ ኢትዮጵያ የተናገሩት ይህ አሜሪካዊ ኢትዮጵያንና ግብጽን በሚመለከት እንዲህ ሲል ነበር የተናገረው ግብጽ በዙሪያዋ ካሉ ዘመናት የተሻገረ ጥንታዊ ታሪክ ካላቸው ሀገራት ጋር ከጥንታዊ ስልጣኔ ጀምሮ ቅራኔ ያለባት እና ሙሌም በእነሱ ላይ ያላትን የበላይነት ለማሳየት ስትሰራ ቆይታለች ግብጽ በጥንታዊ ስልጣኔ ውስጥ ኃያልነቷን በማሳየት በቀጠናው ያሉ ሀገራት ላይ ደንብ ተሻጋሪ ሆነ በደል ስትፈጽም ኖራለች አሁን ያ ዘመን አብቅቶለታል ታሪክ ራሱን አድሶ ኢትዮጵያ ከተላላቆቹ ተርታ ለመሰለፍ ከፍተኛ ጥረት እያደረገች ነው ሲል ይናገራል የዚህ አሜሪካዊ ንግግርም ይቀጥላል ምስራቅ አፍሪካን ካለ ኢትዮጵያ ማንሳት ከባድ ነው ምክንያቱም በፍጥነት እያደጉ ካሉና ከፍተኛ ለውጥ እያስመዘገቡ ካሉ ሀገራት መካከል ኢትዮጵያዊ ዋነኛው ናት ታዲያ ግብጽም ይህን ተገንዝባ እንደ ሰለጠነ ሀገር ከኢትዮጵያ ጋር ያለባትን ችግር በሰላማዊ ንግግሮችና በፍትሃዊ የጋራ ተጠቃሚነት አተኩራ መነጋገር ይኖርባታል አለያ ግን አሁን የምትሄድበት መንገድ አያዋጣትም ምክንያቱም ግብጽ በቀጠናው ላይ ያላትን ተጠቃሚነት በተለይ ከህዳሴው ግድብ ጋር ተያይዘው ምታነሳው ሐሳብ ፖለቲካዊ ሲሆን በአንጻሩ ደግሞ ኢትዮጵያዊ ቴክኒካል በሆኑ ጉዳዮች አሳማኝ ማስረጃዎችን በማቅረብ ነው የምትከራከሩም ንግግሩም ቀጥሏል ከሁሉም የሚያስገርመኝም ደግሞ የግብጽ ፖለቲከኞችም ሆኑ አክቲቪስቶች በየሚዲያዎቻቸው ብቅ ያሉ ስለ ህዳሴው ግድብና በቀጠናው ስላለው ፖለቲካዊ ውጥረት አሳማኝ ነው የሚሉትን መከራከሪያ ሁሉም ሲያቀርቡም ይደመጣሉ ሁሉም በህዳሴው ግድብ ምክንያት ግብጽ የምታጣውን ነገር በመጥቀስ ኢትዮጵያን ለመክሰስና ለማሳነስ ይሞክራሉ ነገር ግን ኢትዮጵያዊነትን የግብጽ ጠበቃነን የግብጽ ተከራካሪነን የሚሉትን በሙሉ አሳማኝና ገልጽ የሆኑ ምላሾችን በመስጠት የግብጽን ተከራካሪዎች አላዋቂነት በአደባባይ በማስወጣት ሲያወርዷቸው ከርመዋል ይህ ለግብጽ ትልቅ ውርደት ነው ሲልም ይናገራሉ የዚህ ሰው ንግግር ብዙ ነው መልእክቱም እጅግ አስገራሚና ግብጾችንም ያበሳጨ ጉዳይ ነው ኢትዮጵያ አሁን ባለችበት ሁኔታ እጅግ ከፍተኛ የሆነ ወታደራዊ አቅም እንዳላት ያስመሰከረች ነው በቀጠናውም የሚመጣ የትኛውም አይነት ትንኮሳ የመመከት አቅም እንዳላትም ጠቅላዩና ሌሎች ወታደራዊ መኮንኖችም ሲናገሩም ይደመጣሉ እንደምናስታውሰው ከሰሞኑን የኢትዮጵያ ጠቅላይ ሚኒስቴርን የጦር ኃይሎች ጠቅላይ አዛዥ አብይ አህመድ በ116ኛው የሰራዊት ቀን ተገኝተው የኢትዮጵያን ወታደራዊ አቅም በማንምና በየትኛውም ኃይል የማይደፈር ፍጹም አይነኬ የሆነ በብዙ ፈተናዎች ውስጥ ያለፈና
ወደር የለሽ ሰራዊት እንደሆነም ተናግረዋል። በነገግራቸው መከላከያ ሰራዊቱ በትግባር የተፈተነ የአፍሪካ ኩራት የሆነ የመከላከያ ሰራዊት እንደሆነ በአግራሽን ከጎረቤት ሀገራት ጋር ለጋራ ተጠቃሚነት በጋራ ለመስራት ዝግጁ መሆናቸውንም እንዲሁም በሰራዊቱ ውስጥ በተሰራው ሪፎርም ወታደራዊ ቴክኒክ የበለጸገ የውጊያ ልምድ ያለው ሰራዊት መገንባት መቻሉንም ገልጸዋል። የኢትዮጵያ ሰራዊት በሰላም ማስከበር ተልእኮ የሰላም አምባሳደርነቱን ያረጋገጠ ከመሆኑም ባሻገር ኢትዮጵያውን በመስራቅ አፍሪካ ትኩሳት ላይ እንደሚነሳው ማንንም የመወረር ፍላጎት እንደሌላት ተናግረው ነበር። በአጠቃላይ ኢትዮጵያዊ ኢኮኖሚያዊ አቅማን ከማሳደግና በቀጠናው ያላትን የበላይነት ከማስጠበቅ አንጻራዊ ጅክ ከፍተኛ ስራን እየሰራች ነው። ከዚህ አንጻር በቅርብ አመታት ውስጥ ከግብጽ የተሻለ አቅም ሊኖራት እንደሚችል በርካቶች እየተናገሩ ነው። ግብጽ ኢትዮጵያን ወደ ብንዳታ ገይ ለማድረግ አብዝታ እየለፋች ያለችውም ለዚህ ነው። ኢትዮጵያ ለሶማሊላንድ የሀገርነት ዕውቅና ልትሰጥ፣ ሶማሊላንድም ለኢትዮጵያ በ50 አመት የሊዝ ስምምነት የባህር በር ልትሰጥ መስማማታቸው ከተሰማ በኋላ ምስራቅ አፍሪካ የጨሰብ ፍልሚያ ውስጥ ገብቷል። ግብጽ መሳሪያውን አስጭና ሶማሊያ ለመምጣት ወራት ብቻ ነበር የተጠበቀችው። ኤርትራም ብትሆን ይህን ወደ በበጎ አይን አይደለችም ያየችው። ይህን ስምምነት በመቃወም ለሶማሊያ ድጋፋቸውን ከሰጡ ሀገራት ውስጥም ኤርትራ ቀዳሚዋ ናት። አሁንም በርከት ያለ የሶማሊያን ጦር እንደምታሰለጥን ይነገራል። ቀደም ብላ ማስመረቃ ወደ ሞቃዲሾ መሸኘቷም ይታወቃል። የሁሉ ሩጫ ኢትዮጵያን ይህን ወደብ እንዳትቆጣጠር ለማድረግ ነው። ኢትዮጵያ ወደቡን እንዳገኘች በግብጽ ላይ ከፍተኛ የበላይነት መያዝም ትችላለች። በተለይ በሎግ 20 የባህር ኃይል ከገነባች ስዊዝ ካናልን መቆጣጠር ትችላለች ማለት ነው። የሁቲ አማጺዎች የተቃረናቸውን ሀገር መረከብ አግተው እንደሚያስቀሩት ሁሉ ግብጽ በአባይ ላይ አንዳች እርምጃ ለመውሰድ ብትንቀሳቀስ የስዊዝ ካናል ጉዳይ ያበቃለት ይሆናል ማለት ነው። ግብጽ ሀያል ያደረጓት በስልጣኔ ጫፍ እንድትቀመጥ ያደረጓት ደግሞ አባይና ስዊዝ ካናል ናቸው። ሁለቱን የተቆጣጠረ ደግሞ የግብጽን እስትንፋስ ጸጥ ሊያደርገው ይቻላል። ለዚህም ነው ግብጽ ኢትዮጵያን ስትከታተልና ስታሳደድ የኖረችው። ባጭሩ በአባይ ወንዝ ግብጽን መቆጣጠር የቻለችው ኢትዮጵያ በቀይ ባህር በኩል ደግሞ የግብጽ ህልውና መሰረት የሆነውን ስዊዝ ካናልን መቆጣጠር ትችላለች። ግብጽ ህይወቷ ሁለት ነው፣ እነሱም አባይና ስዊዝ ካናል። ይህ የኢትዮጵያ እንቅስቃሴ ለግብጽ እጅን በጥላት ካቲና የማስገባት ያክል የተቆጠረውም ለዚህ ነው። ግብጽ ጦሯን ሰብቃ ሞቃዲሾ የመጣቸው ይህን ለመከላከል ነው። ኢትዮጵያም ሁሌም በሰጦ መቀበል መርህ በመመራት በቀጠናው ላይ በጋራ የማደግ ሀሳብ ቢኖራትም በዙሪያ ያሉ ሀገራት ግን ይህንን መቀበል አይፈልጉም። እድሜ ልካቸውን ከኢትዮጵያ እየወሰዱ መጠቀም እንጂ ኢትዮጵያን መጥቀም አይፈልጉም። ግብጽ ለዘመናት ያለማንም ከልካይ የአባይን ውሃ እየተጠቀመች በረሃማነቷን አቀዝቅዛ በስልጣኔ ማማ ላይ ከፍ ብላ ስትበር፣ ኢትዮጵያ በአንጻሩ ለዘመናት በተደጋጋሚ ድርቅ ስትመታ አብዛኛውን ኢትዮጵያም ኤሌክትሪክ ኃይል ሳያገኝ በጨለማ የሚዳክርባት ሀገር ነበረችም። አሁን ግን ያ ዘመን በቃ ሊባል ይገባል ተብሎ ከ13 የፍዳ ዘመናት በኋላ ግድቡ ተሰርቶ ኃይል ማመንጨት ሲጀምር ግብጾች አይናቸው ደም ለብሶ እንደ ስግብግብ አሳማ እየተክለፈለፉ እንደ ጅብ እየጮሁ ጦራቸውን ይዘው ሶማሊያ ከተሟል። ፉከራቸው ለጉር ነው። ሁሉንም ነገር በአንዴ እንዲጮ በማድረግ ምስራቅ አፍሪካ ለመናጥ እየተፍጨረጨሩ ነው። ግን የመጥፊያቸው ሊሆን እንደሚችል አላወቁም። ግብጽ ከአባይ አንዲትም ውሃ እንዳልጎደለባት ይታወቃል። ግብጽ ግን እድሜዋን የኢትዮጵያ ጠላት ሆና መጓዝን በመምረጥ ወታደራዊ እንቅስቃሴ ለማድረግ እየሞከረች ነው። የተባበሩት የጸጥታው ምክር ቤት ክሷን ከማሰማት አንስቶ ግድቡ ላይ እርምጃ ወስዳለው እስከ ማለትም ደርሳለች። ግብጾች ሊሞክሩ የሚችሉት ግድቡ ላይ ጥፋቶችን ማድረስ እንጂ በአየር መምታት ሊሆን እንደማይችልም ተነግሯል። ግብጽ የህዳሴ ግድቡን በአየር ልትመታ ትችላለች በሚል በአንዳንድ ወገኖች የሚነሳው ግምት ሊሆን የማይችል እንደሆነም ተነግሯል። አንዳንዱ ግብጽ ግድቡን በአየር ተመታለች ብሎ የሚሰጋል። ይህ ሊሆን አይችልም። ያን የሚያክል ወፍራም ኮንክሪት ለመደርመስ የሚያስችለው ጂቢዩ 28 የተባለው ምሽግ ደርማሽ ቦምብ ግብጽ የላትም የሚሉት ተንታኙ ግምቱ መሬት ላይ ያሉ ሁኔታዎችን ያላገናዘበ ነውም ብለዋል። አክለውም ግብጽ ይህንን ምሽግ ደርማሽ ሚሳይል ተሸካሚ F-15-16 ጀት ቢኖራትም ቦምቡን ግን አሜሪካኖቹ አልሸጡላትም። በዚህ ላይ ግድቡን ማፍረስ ለራሷ ደህንነት አደጋ ላይ ስለሆነ
የምታስበው አይሆንም ብለውም ያስረዳሉ። እንደ ተንታኙ አባባል በእነዚህ ምክንያቶች ግብጽ ሊሞክሩ የሚችሉት ግድቡ ላይ የተለያዩ ጥፋቶችን መፈጸም ነው። በልዩ ኮማንዶዎች ኦፕሬሽኖችን ሊያስቡ ይችላሉ የተባለ ሲሆን ይህም የግድቡን ስራዎች የሚያበላሹ ጥቃቶችን ሊፈጽሙ ይችላሉ። አንድነት በሌለው ሀገር በዚህ ተባባሪ ስለማያጡ አያደርጉትም ማለት አይቻልም ነው የተባለ። በርግጥ ከዚህ ቀደም በግብጽ የተገዙና በተለይም በቤንሻንጉል ጉሙዝ እንቅስቃሴ የነበሩ ታጣቂዎች በግድ ሰራተኞችና ሹፌሮች ላይ አሰቃቂ ግድያዎችን ሲፈጽሙ እንደነበር ይታወቃል። በቅርቡ የግብጽ አረብ ኒውስ ሚዲያ ኤዲተር በጻፈው አንድ አስተያየቱ ላይ ይህንን ፍንጭ መስጠቱም ይታወሳል። ይህ ጥቃት ከተሰነዘረ መነሻው ምስራቅ አይሆንም ከሆነ በሱዳን ወይም ኤርትራ ክልል በኩል ነው የሚሆነው። ያውም የሰሞኑ የሱዳን ድንበር ጉዳይ እንደሚታወቀው ነው በማለት የሱዳን የእርስ በርስ ጦርነት ለዚህ በር ከፋች ሊሆን እንደሚችልም አመላክተዋል። አሁን የህዳሴ ግድብ ግንባታና አባይ ወንዝ ውሃ አጠቃቀምን በተመለከተ ኢትዮጵያና ግብጽ እስካሁን ባደረጓቸው ውይይቶች ላይ ኢትዮጵያ እየሰራች ያለችው ግድብ የታችኞቹን ተፋሰስ ሀገራት የማይጎዳ መሆኑን በተጨባጭ ማስረጃ አስረድታለች። ግብጾች ግን ሁሌም እነሱ ብቻ ተጠቃሚ ሆነው መኖር ስለሚፈልጉ የኢትዮጵያን ተጨባጭ የሆነ እውነታ ከመቀበል ይልቅ በራሳቸው መንገድ ትንኮሳዎችን በመፈጸም ግድቡን ማጨናገፍ ይፈልጋሉ። እንደሚታወቀው ኢትዮጵያ ከዘመናት በኋላ መንገደኛ ልጇን አሳድረዋለች። ጎጆ መውጫ ስፍራ ሰጥተዋለች። ጎጆ ቀልሳ ወግ ማረጋ ሳይተዋለች። አባይ በተቀለሰለት ጎጆ አድሯል። በተከፈተለት በር ብቻ ወጥቷል። መደንፋት የለም። ሳር ቅጠሉን ወርቅ ማድኑንም ማገበስበስ የለም። ኩልል ብሎ ጥረት ብሎ በተመጥነለት በር ብቻ እየወጣ ይገኛል። አባይ ከሺ ዘመናት በኋላ በእናቱ ጉያ ታቅፏል። ብርሃን ሆኖ ሊያኖር፣ ብርሃን ሆኖ የጨለማውን ዘመን ሊገፍ፣ ከጭስ ሊያላቅቀን፣ በእሳት ከመገረፍ ሊያድነን አሁን ዝግጁ ሆኗል። አሁን አባይ ከፍተኛ የሆነ የኤሌክትሪክ ኃይል እያመረተ ነው። የህዳሴ ግድብ 3ኛና 4ኛ ተርባይኖች በትናንትናው ዕለት ስራ ጀምረዋል። የህዳሴ ግድብ ግንባታ ትልቅ ምዕራፍ ላይ ደርሷል። የማጠናቀቂያው ስራ የመጨረሻ ጥቃቅን ስራዎች ካልሆነ በስተቀር የኮንክሪት ግድብ ግንባታም አልቋል። እያንዳንዳቸው 400 ሜጋዋት አቅም ያላቸው ሁለት ትላልቅ ተርባይኖች ኃይል የማመንጨት ስራም ጀምረዋል። ከጥቂት ዓመታት በፊት የተጀመሩት ሁለቱ ተርባይኖች እያንዳንዳቸው 375 ሜጋዋት አቅም አላቸው። አጠቃላይ ህዳሴ 5150 ሜጋዋት አቅም ሲኖረው ተጨማሪ አዳዲስ ተርባይኖች ወደ ስራ ይገባሉ። ይህም በአፍሪካ ትልቁ ኃይል ማመንጫ ጣቢያ ይሆናል። ሌሎች ዩኒቶች በተቀመጠላቸው ቅድ መሰረት በመከናወን ላይ ይገኛሉ ተብሏል። በሳምንታት ውስጥ ሌሎች ሁለት ተርባይኖች ስራ ይጀምራሉም ተብሏል። በአጠቃላይ ግብጽ ኢትዮጵያን በማጥቃት ላይ የተመረኮዘ ፖሊሲዎቿን ቀይራ በተስማሚነት ላይ በጋራ ተጠቃሚነት ላይ ካላተኮረች ኢትዮጵያዊም ሆነ ከህዳሴው ግድብ ውጭ ሌሎች ግድቦችን በመስራት ግብጽ የምትባል ሀገር አሁን ካላት የበላይነትና ማን ይናገረኛል ቀረርቷ ታስተነፍሳታለች። አበቃን። መልካም ጊዜ ተመኘን።